ሰው በመርጫው ይገለጻል የቤት ቃምርጫው ደግሞ ስለማንነቱ በደንብ ይናገራል ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤቱ ድምቀትና ውበት ከመረጡ ምንኛ ታደሉ እጅ ወርቅ የሀገሩ ልጆች እንቅልፋት ተጠብቦባቸው ምርጥ ምርጥ ዲዛይን የፈርኒቸር ምርቶችማ ለርሶ ይገባውታል ከርሶ ቤት ውጭ የትም ቦታ የማይደገሙ የማይታዩ የወንድም ጀማል ፈርኒቸር ምርቶች ሲሆኑ አስተማማኝና ዘላቂ ጥራት ይያድር የሚደምቅ የሚያጓጓ ውበት ውስጥ ድረስ የሚሰማው ኡነት ኛ ስሜት የርሶን ዘመን የሚሻገር ጥንካሬና ዲዛይን በብቃት እናመርታለን በየትኛውም ቃል የማይገለጹ አስደማሚ አረቢያን መጅሊሶች ሶፋዎች አልጋዎች ቁምሳጥን ጠረጴዛ ወንበሮችና ቡፌዎች የህፃናት መኝታዎችና የተለያዩ ፈርኒቸር ውጤቶችን እኛ ጋር ያገኛሉ የራሴ ዲዛይን አለኝ በመፈልገው መልኩ እንዲሰራልኝ ፈልጋሉ ካሉ ደግሞ አሉ የተባሉ ማንኛውንም አይነት ዲዛይን ይዘው ወደኛ በቅ ይበሉ ካሰቡት በላይ አድርገን አሳምረን ሰርተና ሰርክቦታለን እኛም ብለው ሲመጡ ልዩ ቅናሽ ያገኛሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ቃዎች ማምረቻ ድርጅታችን የፈርኒቸር ምርቶችን ራሱ ያመረተ በከፊል ደግሞ ከውጭ በማስመጣት አስተማማኝ ቃዎችን ለደንበኞቹ የሚያቀርብ ሲሆን የቤትና የቢሮ ቃዎችን ዘመናዊነታቸውና ጥራታቸውን በማስቀደም የደንበኞቹ ፍላጎት ለብዙ ጊዜያት ሲያሟላ ቆይቷል አሁን ደግሞ እርሶ በየትኛውም የዓለም ክፍል ቢሆኑም ለወዳጅ ዘመዶ ለቤተሰቦና ካሉበት ሀገር ወደ እናት ሀገሮ ሲገቡ ማረፊያው ፋ ሸብረቅ ብሎ በምቾት እንዲቀበሉ አሁንኑ ምርቶቻችንን አይታችሁ በቴሌግራም በዋትስአፕና በኢሞ እንዲሁም በማንኛውም የምግናኛ ዘዴ ተጠቅማችሁ አሁንኑ ያናግሩን ትራንስፖርት ማንዳ ያስቡ ኢትዮጵያ ውስጥ በየትኛውም የሀገሪቱ ክፍል ቢሆንም ርቀት ሳይገድበን የትኛውን ቦታ ተጉዘን ቤትዎ ድረስ እናደርስልዎታለን አድራሻችን ቁጥር 1 ከሚሴ ኦሲስ ሰፈር ቁጥር 2 አዲስ አበባ መርካቶ ቁጥር 3 ደሴ ለበለጠ መረጃ ስልክ 0913 21 17 አለያም 0960 89992 ላይ ይደውሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤትዎ ድምቀትና ውበት ከመረጡ ምንኛ ታደሉ